ሰነበታችሁ ውድ አድማጭ ተመልካቾቻችን ይህ በሆፕ ቻናል ኢትዮጵያ የተዘጋጀ በየሳምንቱ የሚቀርብላችሁ የመጽሐፍ ቅዱስ ጥናታችን ነው ዛሬም የሩብ አመቱን ስድስተኛውን ሳምንት ጥናታችን ይዘን ቀርበናል ዛሬ እርሱ ሞተልን በሚል አዲስ ርዕስ ለውይይት ተዘጋጅተናል አብረዊ ለውይይቱ ያሉትን እህቴና ወንድሜ ላስታወቅና ወደ ውይይቱ እንገባለን እህቴ ትትና እንዲሁም ዶክተር አማኑኤል አብረውን የሚቆይ ይሆናል የቴክኒክ ቁጥጥሩን ደግሞ የስቱዲዮ ባለሙያዎች አንድ ላይ የሚቆዩ ይሆናል እኔም በውይይቱ በመምራት አብሬያቸው የምቆየ ወንድማችሁ ሙሉ ነህ ነኝ በውይይቱ እግዚአብሔር መንፈስ ቅዱስ እንዲመራን አጭር ጸሎት ከወንድማችን ዶክተር አማኑኤል ጋር እናደርጋለን በዘላለም ፍቅርህ የወደድከን የሰራዊት ቅዱስ እግዚአብሔር ደግሞ በፊት ሆነን ይህንን ህያው ቃልህን ልናጠና ልንማር እንድንኖር ስላደረግ እጅግ አርገን እናመሰግናለን በዚህ ሰዓት ቃልህን የሰጠህ አንተ በተለየ ሁኔታ እንድትገልጽልን ለልባችን እንድትናገር ይህንን ለሚመለከቱ ለሚያደምጡም ከነርሱ ጋር እንድትሆን እንድታበራላቸው እንጸለያለን በጌታ በኢየሱስ ስም አሜን አመሰግናለሁ ዶክተር እንግዲህ ወደ ውይይታችን ከመግባታችን በፊት የመግቢያውን ሀሳብ የሚገኘውን ጥቅስ ላንብብ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ያለውን ላንብብ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል እንግዲህ ውድ አድማጮቻችን አንድ አባባል አለ ይህም በብዙዎች ዘንድ የተለመደ ነው ሰው ከሞትና ከግብር አያመልጥም ይባላል በተለያየ ምክንያት እንግዲህ ገቢዎች ነው የምትሰራው እንግዲህ እንዴት እንደሚያመልጥ ባልረዳም ግን በተለያየ ምክንያት ሊያመልጥ ይችላል ሰው ግን አንድ እውነታ ግን አለ ሁሉም ሰው ከሞት ግን አያመልጥም አይደል ዶክተር አዎ ሰው መጨረሻው ይቆይም ይዘግም እንጂ መጨረሻው ሞት ነው ታዲያ ይሄንን ሀሳብ ስንወያይ ጳውሎስ እንደተናገረው በክርስቶስ ያንቀላፉት ደግሞ ጠፍተዋል ይላል አንደኛ ቆሮንቶስ 1 ለምንድ ነው የጠፉት ብለን ስናነሳ ትንሣኤ ከሌለ እንግዲህ ሰው ሁሉ ከሞት አያመልጥም ብለን ከተነሳንና ትንሣኤ ግን ከሌለ ከንቱ ነው እንዲም እዚህ ሀሳብ ለሚላል ሲቀጥል ሀሳቡ ላይ ምነኛ ጎስቀዋሎች ነን ምን ከሌለ ትንሣኤ ከሌለ ይላል እንግዲህ የክርስትና እምነት ከሌሎቹ እምነቶች የሚለየው ይሄ እውነታ ነው ያም እውነታ ምንድን ነው በክርስቶስ ምን አለን ትንሳይ አለን በእርሱ ትንሳይ ነው ዋስትናችንም አሁን ያለፉት ሳምንታትም ስናጠና እንደነበረው እንቅልፍ ነው ሞት ሞት እንቅልፍ ነው ካለን ያንን እንቅልፍ ግን የሚቀሰቅሰን ክርስቶስ ከሞታን የተነሳው እርሱ ሞቶ የተነሳው ምክንያቱም ክርስቶስ ባይነሳ ኖሮ እንቅልፍ መሆኑ ይቀር ነበር ምክንያቱም ለዘላለም መጥፋት ለዛ ነው ምነኛ ጎስቋሎች ነን ያለው እና አሁንም ኢየሱስ ትንሣኤውን ለማሳየት መጀመሪያ መሆን አለበት መሞት አለበት ስለዚህ የሞተው ኢየሱስ ነው የተነሳው ታዲያ እሱንም ለማረጋገጥ በዮሐንስ 1227 ላይ ክርስቶስ በጌተ ሰማኔ ባለፈበት ጊዜ ምንድን ያለው ነፍሴ እጅግ ተጨነቀች ሞት ቀላል አደለም ያው ደጋግሜ ዶክተር ሞት አይለመድም ይላልና ኢየሱስም ስጋ ደካማ ነው መንፈስ ግን ጠንካራ ነው ሲል ምንድን ነው የሞትን ምን ያህል ጠንካራነት ነው የምናየው እንቅልፍ ነው ብንልም በጣም የሚያስፈራ ነገር እንደሆነ እናያለን በክርስቶስ ሞትና በመሞቱም ላይ ያለው ትምህርት ለእኛም የተሰጠንን የዘላለም ተስፋ እያየን እንሄዳለን ታዲያ ይሄ የዘላለም ተስፋ ጋር ልምጣ ወደ ትትና ስመጣ የክርስቶስ ይሄ ሞት ወይም ደግሞ የክርስቶስ ተስፋ እቅዱ የተዘጋጀው ይላል በቲቶ አንድና ሁለት አንድ ሁለት ላይ እንደዚህ ይላል ሀሳቡን ብቻ ለያዝና አንቺ በኋላ በደንብ አብራሪ የማያዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ ይሄ ተስፋ ከዘላለም ዘመናት በፊት የሚለው ሀሳብ ምን ማለት ፈልጎ ነው እንደውም በራይ 13 8 ላይ ደግሞ ይላል ከዓለም ፍጥረት ጀምሮ ይላል ምን ማለት ነው ሲል እውነት ነው እንግዲህ የኃጢአት ወደ ዓለም መግባትን እግዚአብሔር አስቀድሞ ያየበትን ሁኔታ ነው በዚህ ውስጥ ልንረዳ የምንችለው ምክንያቱም እግዚአብሔር እንደ ሰው አይደለም አደል ብዙ የራሱ ባህሪያቶች አሉት ከባሪዎቹ መካከል አስቀድሞ ነገሮችን የማወቅ የማየት ባህሪ አለው እና ከዛ ባህሪው የተነሳ በምድር ላይ ከፍጥረት በኋላ ሊከሰት የሚችለውን ነገር ማየት ችሏል ማለት ነው ቢከሰት ለሱ የሚያስደንቀው ነገር አልነበረ ማለት ነው አስቀድሞ ለዛ ላለው ችግር የተዘጋጀ አምላክ ነው ደሞ አንድ ጸሀፊ ምን ይላል እግዚአብሔር ምንድነው ሪስክ ቴከር ነው ሪስክን ፈርቶ በቃ ያሊፈጠር ይችላል ብሎ ካለመፍጠር ማለት ወደ ኋላ አላለም ሳይፈጥር አልቀረም ያ ስጋት ሊፈጠር እንደሚችል ቢያቅም ለዛ መፍትሄ አስቀድሞ ያዘጋጀ አምላክ እንጂ ፍጥረትን የተወ አደለም ያ ቢፈጠርም ለዛ በቂ የሆነ ዝግጅትን ያደረገ አምላክ መሆኑ ነው በዚህ ውስጥ የምናየው ብዙ ጊዜ እኛም ክርስቲያኖች ከእግዚአብሔር ልንማር የሚገባው ነገር ነገሮችን አስቀድመን ማቀድ የሚባለው ነገር ከሱ ልንወስዶ የሚገባ ባህሪ እንደሆነ ከዚህ ማየት እንችላለን እነዚህ ነገሮች እንዴት ተገለጡ የሚለውን በምናይበት ጊዜ ኃጢአት ገባ ከኃጢአት ከገባ በኋላ እግዚአብሔር ሲደናግጥ አደለም ወዲያው የዛን ተስፋ ለአዳም ነው አደለ ተስፋውን የሰጠው ያ አስቀድሞ የተዘጋጀ ባይሆን ገና ከዛ በኋላ ነበረ እግዚአብሔር ተነጋግሮ እቅዱን ሊፈጥር የሚችል የነበረው ነገር ተከሰተ ምን ይሻላል ሲል ው ወዲያው ያንን ሲያስተዋውቅ ኦሮ ለአዳም ምን ያው ፍጥረት ምዕራፍ 3 ቁጥር 15 ላይ ያንን ጠላትነትን ባንተና በሴቲቱ በዘሯና በዘር መካከል አድርጋለሁ ብሎ ሲናገር ለመጀመሪያ ጊዜ አስቀድሞ የተዘጋጀው እቅድ ለአዳም ሲያስተዋውቅ ኦሮ የምንመለከተውና ይሄን እቅድ ከዛ ቀጥሎ ባሉት ዘመናት ደግሞ በሌሎች በሚመጡት ዘመናት ባሉት ትውልዶች መካከል ደግሞ እያስታወሱ እንዲሄዱ ያቅድ የተዘጋጀ ስለመሆኑ እንዲያስታውሱ በዛም ተስፋቸውን እንዲያደርጉ የተለያየ ነገሮችን አዘጋጅቶ እናያለን ቀጥሎ የሚመጣው የአብርሃም ህይወት ነው እና አብርሃም ላይ እግዚአብሔር ሲፈትነው እንመለከታለን ምን ብሎ ነው የሚፈትነው የሰጠውን አንድ ልጅ እንግዲህ ለብዙ ጊዜ ቆይቶ ነው አብርሃም ልጅ ያገኘው ያንን ልጁ እንዲሰጠው ጥያቄ ያቀርብለታል እንደ ፈተና አድርጎ በእግዚአብሔር ላይ ያለውን መታመን ለማየት ማለት ነው እና ሊሰዋ ከተዘጋጀ በኋላ እግዚብሔር የሰጠው ምላሽ ምን ይላል ዘፍጥረት ምዕራፍ 22 ላይ እንደዚህ የሚል ሀሳብ አለው ቁጥር አስር ጀምሮ እንደዚህ ይላል እግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው እርሱም እነሆኛ ያለ እርሱም በብላቴናው ላይ እጅህን አትዘርጋ አንዳችም አታድርግበት አንድ ልጅህን ለኔ አልከለከልክምና እግዚአብሔርን የምትፈራ እንደሆን አሁን ያለው አብርሃምም አይኑን አነሳ በኋላውም ነው አንድ በግ በዱር ውስጥ ቀንዶቹ በእጽ ሳቤቅ ተይዞ አየ አብርሃምም ሄደ በጉንም ወሰደው ለልጁም ፈንታ መስዋት አድርጎ ሰዋው ይላል ና ይሄ ቀጥሎ የምናገኘው ለአዳምና ይሁዋን ተነግሮ የነበረው ያ ተስፋ እግዚአብሔር በምሳሌ አብርሃም በፈተነው ፈተና ውስጥ አድርጎ የክርስቶስን መስዋዕትነት እግዚአብሔር ራሱ ያዘጋጀው የደነት ቅድ እንዴት እንደሚፈጸም ያሳየበት በእኛ ምትክ ሆኖ በኃጢአተኞች ምትክ ሆኖ የኃጢአተኞችን ቦታ ወስዶ ለዛ ኃጢአት ዋጋ የሚወስድ ራሱ እንደሆነ በክርስቶስ በልጁ አማካኝነት የሚወስድ መሆኑን ተስፋውን ሲያስተዋውቅ ለአብርሃም በሚታይ ነገር የምናይበት ክፍል ነው ማለት ነው እና ከዛም በኋላ ባሉት ክፍሎች ይሄ የቤተ መቅደሱን ስርዓት ሲያስተዋውቅ ለእስራኤል ልጆች ማለት ነው በየቀኑ አጥያስ የሰራ ሰው ምን ይዞ መምጣት አለበት መስዋዕት ይዞ መምጣት አለበት የበግ መስዋዕትን የተለያዩ መስዋዕት እንደሚችሉት እንዳቅማቸው ማለት ነው እነዛ መስዋዕቶች ማንን ያመላክቱ ነበር በኋላ ክርስቶስ መጥቶ የሚከፍለውን የኃጢአትን ዋጋ መስዋዕትነትን የሚያሳዩ ነበሩና ነገር ግን እነዛ ነገሮች ሁሉ ማንን ያመላክቱ ነበር ክርስቶስ አስቀድሞ በቅድ ተይዞ ነበሩ እግዚአብሔር እቅድ በክርስቶስ ደግሞ ተፈጻሚነት የሚሆነውን የክርስቶስን መስዋዕትነት ለኃጢአት ዋጋ የሚከፍለውን በሰዎች ምትክ ሆኖ በኃጢአተኞች ምትክ ሆኖ የሚከፍለውን የእግዚአብሔርን እቅድ የደህንነት እቅድን ያሳየን ነበር ና ይሄ ትልቁ ነገር ግን እግዚአብሔር አስቀድሞ ማየቱ አስቀድሞ የተዘጋጀ መሆኑን የሚነግረን ክፍል ያንን እንድናውቅ ነው ማለት በሚታዩ ነገሮች ያሳየን እንደሆነ ያለ ና ይህንን ምናልባት በደንብ አድርጎ የሚገልጽልን ሀሳብ በክርስቶስ የተፈጸመውን ሀሳብ ሲናገር ጴጥሮስ ምን ይላል በአንደኛ ጴጥሮስ ምራፍ አንድ 1920 ላይ ከአባቶቻችሁ እንግዲህ ስለ ደህንነታቸው ከየት ነው ደህንነት ያገኛችሁት የሚለውን ሀሳብ ሲነግራቸው ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና አድፍ እንደሌለው እንደ በግደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ አለም ሳይፈጠር እንኳ አስቀድሞ ታወቀ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በሱ ስለምታምኑ ለእናንተ በዘመኑ መጨረሻ ተገለጠ ብሎ ይላልና እግዚአብሔር ከዘመናት በፊት ከዘላለም በፊት ያንን እቅድ አዘጋጅቶ ነበር የሰው ልጅ ሲወድቅ ግን ተስፋውን ሰጠ ተስፋውን ለብዙ ጊዜ ደጋግሞ በዛ ተስፋቸው እንዲያደረጉ ሲነግራቸው ቆየ ክርስቶስ ግን የታቀደበት ጊዜ ሲመጣ እግዚአብሔር በጊዜው ያንን መስዋዕት የሚሆነውን የእግዚአብሔርን በግሲ ልክ እናያለን ክርስቶስን ማለት ነው እና እሱ መቶ አጥያት ዋጋ እንደከፈለ በሱም ተስፋ ምክንያት በሱ በማመናችን ምክንያት ሁላችን የዳኑ በሚጠፋ ነገር ሲሆን በዘላለም ታቅዶ በነበረው ዘመኑ ሲደርስ ደግሞ መቶ ዋጋ በከፈለው በክርስቶስ አማካኝነት መሆኑን እሱም ያሳየናል ማለት ነው እግዚአብሔር ይባርክ እንግዲህ አድማች ተመልካቾቻችን ይሄ ሀሳብ በድንገቴ የመጣ እንዳልሆነ ነገር ግን እግዚአብሔር ለዘመናት ያንን አሁን እንዳልሽው በቤተ መቅደሱም ሌላው ቀርቶ እኮ በገነት ውስጥ እንኳን ገና ለአዳምና የዋንን ያን መውደቃቸውን በዛ ፍጹም በሆነው ገነት ውስጥ ውድቀታቸውን ተከትሎ ያደረገው ምንድን ነው መስዋዕት የሚሆን በግ ነው አደል ቆርበትን ያለበሳቸው ያው ስርዓት እንደገና ቀጥሎ አቤልና ቃይል እንዲሰቡ ሲያደርጉ ከዛ አንጨ የደረሽበት አብርሃም ጋር ሲደርስ እናያለን ያ ሁሉ የሚያሳይ የነበረው የበሬዎቹና የኮርማዎቹ የበጎቹና የዋኖሶቹ ደም ሳይሆን ያመለክት የነበረው እንዲሁም እንደዚህ ይላል በሐዋርያ ስራ 223 ላይ እንደዚህ ይላል እርሱንም በእግዚአብሔር በተወሰነው አሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ይላል ነው? አሁን የዚህ ሁሉ ምልክቱ ሊመጣ ያለው የኢየሱስ እንደሆነ እናያለን ታዲያ ይህንን ሀሳብ ወደ ወንድሜ ዶክተር አማን ላምጣውና እንግዲህ ይሄ ከዘመናት በፊት የታቀደው ሀሳብ እንዳይረሱትም በእንደዚህ አይነት ሁኔታ ከአብርሃም እንዳለችው ሲከተል መጣ በኋላ ኢየሱስ መጣ በዘመኑ ፈጻሜ ነው አይደል የሚለው ኢየሱስ እንደመጣ የምናየው ያ የተነገረለት ፈጻሜ ሲደርስ እና ኢየሱስ ሲመጣ ኢየሱስ ደጋግሞ አብረውት ላሉት ይነግራቸዋል ይህንን ነገር ምንድነው ያ የተጻፈው መጽሐፍ እያለ ተጻፈው እኔ እንደዚህ ላደርግ ነው ይላል ሊደርስበት እንደም አንድ ቦታ ላይ ተዝ የሚለኝ ሀሳብ ምንድን ነው እኔን ማን ይሉኛል የሚለው ጥያቄ ተከትሎ አንተ እሱን ሀሳብ ተከትሎ ምን አለ አንተ የያው እግዚአብሔር ልጅነ ሲለው በጣም ደሳ ኤክሳይት አደረገ ይልና መንገድ ጀመረ ይላል ግን ምን አይነት ምላሽ ነበር የነበራቸው ይህን እንዴት ታየዋለ ክርስቶስ የመጣው ለመሞት ነበር ሌላ ወይም ከነበረው አላማዎቹ መካከል ትልቁና መካከለኛው ይህ ነው በመሞት የዛኔ በአዳም ኃጢአት ምክንያት የመጣውን ሞት ለአንዴና ለመጨረሻ ጊዜ ለማስወገድ ክርስቶስ ኢየሱስ ወደዚህ ምድር መጣ እና በተደጋጋሚ ይህንን ለደቀ መዛሙርት በተለይ ይከተሉ ለነበረው በተደጋጋሚ ይህንን ይነግራቸው ነበረ በተለይም አንዳንድ ጊዜ ለብቻቸው ወስዶ ይነግራቸዋል አንዳንድ ጊዜ ወደ አንድ ከተማ ሊሄዱበት ባለው ስፍራ ሁሉ ይነግራቸዋል እና ይህንን አንድ ሁለቱን ጥቅሶች እንድና ይፈልጋለሁ በማቴዎስ ወንጌል ምዕራፍ 16 ከቁጥር 21 ጀምረን ስናነብ እንደዚህ ይላቸዋል ይህ ቅድም የጠቀስከውን ከተናገሩ በኋላ ነው ኢየሱስ ከዚያን ጊዜ ጀምሮ ወደ ኢየሩሳሌም ይሄድ ዘንድ በዚያም በሽማግሌዎች በካህናት አለቆችና በኦሪት ህግ መምህራን እጅ መከራን ይቀበልና ይገደል ዘንድ በሶስተኛው ቀን ከሞት ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጽላቸው ጀመር ይላል ጴጥሮስም ኢየሱስን ወደ ጎን አድርጎ ጌታ ሆይ እንዲ ያለ ነገር ፈጽሞ አይድረስብህ እያለ ይገስጸዋል ታውራ ኔጌቲቭ ቲንኪንግ አስወግዱ ስለሞት አትናገር እና ይህ የሆነው ለምን እንደው ብለን ስንጠይቅ ሉቃስ ላይ ያለው ደግሞ በደንብ አድርጎ ይገልጽልናል ምራፍ 18 ከቁጥር 31 ላይ ስናነብ እንደዚሁ ክርስቶስ በሌላ ቦታ ላይ የነገራቸውን ነገር እንዲህ ሲል ይገልጽልናል ከቁጥር 31 ጀምሬ አነባዋለሁ። ኢየሱስም 12 ቱን ደቀ መዛሙርት ለብቻው ስዶ እንዲያላቸው እንግዲህ ወደ ኢየሩሳሌም ልንወጣ ነው ነቢያት ስለ ሰው ልጅ የጻፉት ሁሉ ይፈጸማል ለአሕዛብ አሳልፈው ይሰጡታል እነርሱም ያፌዙበታል ያንገላቱታል ይተፉበታል ይገርፉታል ከዚያም ይገድሉታል እርሱም በሶስተኛው ቀን ከሙታን ይነሳል ደቀ መዛሙርቱ ግን ከዚህ ሁሉ የተረዱት አንድም ነገር አልነበረም አባባሉም ተሰውሮባቸው ነበር ስለምን እንደተናገረም አላወቁም ይላልና እጅግ የሚያስገርም ነው ክርስቶስ እንደው በግልጽ ነው የተናገረው አንዳንድ ጊዜ በምሳሌ ያስተምራቸው ነበር ይህን ጉዳይ ግን በምሳሌ አላስተማርም እንደውም ሉቃስ ላይ ያለውን ዲቴል እያንዳንዱ የሚያልፍበትን ሁሉ በግልጽ ተናግሯል ነገር ግን እነሱ ምንም ያስተዋሉት ነገር እና ምክንያቱም አይምሯቸው ያንን ለማስተዋል ዝግጁ አልነበረም በዚያን ጊዜ ስለ ክርስቶስ የነበረው ሀሳብ ምንድነው ክርስቶስ ይመጣል ያሸንፋል ከሮም አገዛዝ ነጻ ያወጣናል የሚል ነበር ለዛ ነው አምስት ሺህ ህዝቡን ባበላ ጊዜ ይላል ዮሐንስ ወንጌል ስድስት ይሄ ነው መጣዋሉና ሊያነግሱት መጡ ይላል መጽሐፍ ቅዱስ በቃ ይሄ ነው አዳኛችን ብሎ ምክንያቱም በእነርሱ ዘንድ የነበረው ክርስቶስ ምድራዊ መንግስትን ይመሰርታል የሚል ነበር ወይም ደግሞ አሸናፊ እንደሚሆን ነው የነበረው ለምንድ ነው ይሆን መጽሐፍ ቅዱስ ስላለግራቸው ነው በኦሪት እና በነቢያት ውስጥ ስላልተጠቀሰ ነው ብንል አይደለም ኢሳያስ 53 በግልጽ የተቀመጠለት ክፍል አለ አደለ የዛ ጻድቅ ባሪያ የተባለው የሚመጣው እንደ በግ የሚነዳው ስለ ደዌያችን ቆሰለ የተባለለትን እጅግ በግልጽ የተቀመጠውን ግን አልፈው የሚሄዱበት ነበር ለእነርሱ የሚስማማቸውን ብቻ የሚያነቡበት ጊዜ ነበር። ይሄ የማይጥም ትንሽ አስጨናቂ የሚመስል ከነርሱ ከሚያምኑት ከለመዱት ከተማሩት ነገር ጋር አልሄድ የሚልን ነገር ገሸሽ በማድረግ አንዱ ብቻ ይቀበሉ ነበር ዛሬም በእኛ ጊዜ ይህ ነገር ይስተዋላል ብዙ ጊዜ መጽሐፍ ቅዱስን ሙሉ በሙሉ ካለማንበብ የተነሳ ከፍለን ለማንበብ ከመፈለጋችን ለኛ ከሚስማማን ነገር ወይ ድሮ ከምናውቀው ነገር እስከ ሲነገር ሲባል ከተባለው ነገር ጋር ማይስማማውን የመጽሐፍ ቅዱስ ክፍል ዝም በማለት እና በማለፍ እንደዚህ አይነት እውነቶችን እንረሳለን ምናልባት ብዙዎቻችን አድማሽ ተመልካቾቻችን ያደጉበትም እውነት ይሆናል ብዬ አስባለሁ ነፍስ አትሞትም የሚለው አስተሳሰብ እና መጽሐፍ ቅዱስ ከዛ ተቃራኒ በሆነ ሁኔታ በግልጽ የሚያስቀምጠውን አልፈን በምንሄድበት ጊዜ አልፈን የምንሄደው እነዚህ ሀሳቦቻችንን ይዘናቸው ለመጓዝ ስለምንፈልግ ነው እና እነዚህ ግን ደቀ መዛሙርቱ ላይ ያመጡትን ነው የሚያመጡት ደቀ መዛሙርቱ ይህንን ስላልተዘጋጁ መጨረሻ ላይ ተስፋ መቁረጥ ውስጥ ነበር የወደቁት አደል ኢየሩሳሌምን ሁሉ ትተው ሲሄዱ ነበር እነዛ በሉቃስ ወንጌል ምራፍ 21 ላይ ያሉት ሁለት ወዲያ መንገደኞች መንገደኞችና ስለዚህ መጽሐፍ ቅዱስ የሚለን ልንከተል ያስፈልጋል አንዱን የምንፈልገውን መርጠን ብቻ ሳይሆን ሙሉውን የመጽሐፍ ቅዱስን አስተሳሰብ በሞት ዙሪያ ያለውን አስተሳሰብ በህይወት ዙሪያ ያለውን መጽሐፍ ቅዱስ የሚነግረንን ነገር ሙሉ በሙሉ ልንቀበል ልናምነው የህይወታችን መርህ ልናደርገው ያስፈልጋል እግዚአብሔር ይባርክ ዶክተር እውነት ነው የሱስ የተወለደው ለመሞት ነበር ለመሞትም ነበር የኖረው ታዲያ እኔ ዶክተር አሁን የአንተን ሀሳብ በደንብ አስቀምጠዋል እንደ አንድ ሀሳብ ልጨምር እዚህ ላይ እና ልጠይቅ አንተን አሁን ስለ ሞትም ነፍሳት ሞትም እንደተሳሳተ አይተናል አሁን ደግሞ ወደ ዘመናችን ስንመጣ እንግዲህ ያ ቅድ በዘመኑ ፍጻሜ በቃሉ መሰረት ተፈጽሟል የኢየሱስ ምጻት እሱንም አልተረዱትም አሁን ስለ ዳግም መጻት ውስጥ እንዴት ነው የምታየው ምክንያቱም ተመሳሳይ ስተት ይኖር ይሁን እውነት ነው በክርስቶስ ዳግም ምጻት ላይም የተለያዩ አይነት ብዥታዎች አሉ ምናልባት በስውር መነጠቅ የሚል አስተሳሰብ ሊኖር ይችላል መጽሐፍ ቅዱስን ሙሉን መጽሐፍ ቅዱስን አንበብ የተነሳ እና ምስራቅ ከምዕራብ መብረቅ እንደሚታይ በምድር ላይ ሁሉ የክርስቶስ መምጣት እንደዛ ይሆናል ተብሎ የተጠቀሰውን አንዳንዴ ሳናልፍ ስንቀር ምንፈልጋቸውን ብዙውን ጊዜ ይህ ሀሳብ በተለይ ከመጨረሻ የመከራ ዘመን ጋር በተገናኘ ነው ያንን የመከራ ዘመን አቮይድ ለማድረግ በክርስትና መከራ የለም ከሚለው ፅንሰ ሀሳብ የተነሳ ይህንን ሀሳብ በብዛት ሲራመድ እናያለንና ነገር ግን ሙሉ መጽሐፍ ቅዱስን ስናነብሳለ የክርስቶስ ዳግም ምጽት ለሁሉም የሚታይ እንደሆነ በማያሻማ ሁኔታ እንደሚመጣ ደግሞ ምጽቱም እጅግ ቅርብ እንደሆነ መጽሐፍ ቅዱስ ያሳየናል ና ከእንደዚህ አይነት የሆነ የስተት ትምህርቶች መጠበቅ የምንችለው መጽሐፍ ቅዱስ ሙሉ መጽሐፍ ቅዱስ በዛ ዙሪያ ምን ይላል የሚለውን ስናጠናል ከፍለን ብቻ የምንወስድ ከሆነ ግን የሚስማማንን ብቻ ይዘን ልንሄድ እንችላለን ይሄ ሰይጣንም ያደረገው ነገር ነው አይደል ወደ ክርስቶስ መጣና ይኸው እኮ ስትደናቀፍ ይደግፈሃል የሚል ጥቅስ አለ ስለዚህ ራስህን ወርውራሁ ብሎ ምን ምንፈልጋትም ብቻ ምንመርጥ ከሆነ ግን ሙሉን የመጽሐፍ ቅዱስን ሀሳብ ሳናገኝ ወደ ስህተት ልንወድቅ እንችላለን ይህን ለምን አነሳው ይመስለ ዶክተር ኢየሱስ ከዚህ በላይ ግልጽ ማድርጎ መናገር የሚችል አይመስለኝም በተለይ የልቋሱን እንዳልከው የሰው ልጅ እንደተጻፈው ተላልፎ ይሰጣል በላይ ግን ቅድም እንዳልኩም እንደው እነሱ ያሰቡት ያ መሲሁ ሲመጣ የተሻለች እስራኤልን ይፈጥራል የምትለዋን ብቻ ነጥለው አስበው ስለነበረ ወደዛ ስተት ውስጥ ገብተዋል ዛሬም እኛ ከነሱ ስተት ልንማር የሚገቡ ሀሳቦችን ያነሳ ነው ነፍሳት ሞትም የክርስቶስ ምጻት ንጥቀት አለ ይዘገያል አሁን ምክንያቱም ክርስቶስ ምን አለ የበለሷን ዛፍ ምሳሌ አንስቶ ቅጠሎቿ ባለመለመ ሰዓት ወይም ደግሞ ዝናብ ሊዘንብ ምልክቶች ሲታዩ ትለያላችሁ ብሏል እነዛ ምልክቶችን ማቴዎስ 24 ላይም የተለያዩ ክፍሎች ላይ ተሰጥተውናል በግልጽ ዛሬ እነዚህን ሀሳቦች እንዴት ነው እየተረዳን ያለ ነው ውድ አድማጭ ተመልካቾቻችን ለእናንተ የምንጋብዘው ጥያቄ ነው ስለ ነፍሳት ሞትም ስለ ክርስቶስ ምጻት እንዴት ነው እናንተ እስከ መጽሐፍ ቅዱስ የምትረዱት ካፍታ ቆይታ በኋላ እንመለሳለን አብራችሁን ቆዩ መልሰናል ውድ አድማች ተመልካቾቻችን ይህ በወብ ቻናል እየተዘጋጀ የሳምንቱ የሚቀርብላችሁ የመጽሐፍ ቅዱስ ጥናታችን ነው ካቆምንበት ስንቀጥል ወደ ህተትትና ልምጣ እንግዲህ ከዘላለም የነበረው እቅድ እንዲሁም ደግሞ ያንን እቅድ አለመረዳታቸውን ስናነሳ ነበር አሁን አብረውት የነበሩት ሶስት ዓመት ተኩል አብረው ቆይተው ግን እሱ በግልጽ የሚነግራቸው እንዳልተረዱ አይተናል ነገር ግን የተባለው ሰዓት አሁንም በደረሰ ሰዓት የሱስ ወደ መከራው ከጌትሰማኒ በኋላ ወደ መከራው እንደሄደ እናያለን እና ይሄንን ያልተረዱት ሐዋርያቶች ከሆነ በኋላ የጻፉትን ነው እንግዲህ የማቴዎስ ሉቃስ ዮሐንስ ማቴዎስ የጻፉትን ነው አሁን እንግዲህ የምናጠ ነው ታዲያ እዛ ላይ እነዚህ ጸሐፊያን ከተረዱት በኋላ የጻፉትን ስናይ የሱስ ምን ይላል ተፈጸመ ይላል መስቀል ላይ ነው የተፈጸመው ቀጥሎ ደግሞ ስ ተፈጸመ በማለቱ ውስጥ ለእኛ ወሳኝ የሆኑ መልእክቶችን ምን ምን ልናነሳ እንችላለን ክርስቶስ ተፈጸመ ያለበት ቦታ ላይ ከመድረሱ በፊት ብዙ ነገሮችን አሳልፏል ወደ መስዋዕትነቱ ሲመጣ ማለት ነው ነገር ግን ተፈጸመ ያለው ምንድን ነው የሚለውን በምናይበት ጊዜ መጽሐፍ ቅዱስ እንደሚነግረን እንደዛው ቦታው ላይ ሄደን በተለይ ዮሐንስ ምራፍ 19 ከአንድ እስከ ሰላሳ ያለው እንዳል ለምን ክርስቶስ በጣም ብዙ ነገሮችን ያሳለፈው በዚህ የመጨረሻው የህይወቱ ጊዜ ላይ ማለት ነውእና ቅድም በውይታችንም እንዳነሳው ክርስቶስ የመጣው ለመሞት ነው ብለናል ዋናው ቦታ ላይ ደርሷል አሁን ህይወቱን የሚሰጥበት እንደገና ደግሞ ለሰዎች የሚፈጸመው የደህንነት እቅድን የሚፈጽምበት በእግዚአብሔርና በሰይጣን መካከል ያለውን ጦርነት የሚፈጽምበት ብዙ ነገሮችን ነው ይዞ እየመጣ የነበረው እና ያንን ቦታ ላይ እንዳይደርስ በጦርነቱ መካከል ያለው እንግዲህ ዋናውን ጦርነቱን ያስነሳው ሰይጣን በብዙዎች ተመስሎ ብዙ ነገሮችን ሲያመጣበት ነበር ከጌት ሰማን ጀምሮ እንዴት ወደ ኋላ እንዲል ሲገፋው እንደነበረ እንመለከታለን እና ከዛ በኋላ ግን ይህን ሁሉ ካለፈ በኋላ አሁን የጠየቅከው ጥያቄ ሀሳቡን የያዘው ክፍል ከ 8 ስምንተኛው ቁጥር ጀምሮ እናየዋለን ይላል ዮሐንስ ወንጌል ምዕራፍ 19 ማለት ነው ቁጥር 28 እንደዚህ ይላል ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማ ኋለ በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር እነርሱም ሆምጣጤን በሰፍነግ ሞልተው ከይጾብ አድርገው ወደ አፉ አቀረቡለት ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ና በዚህ ውስጥ የሚናገርን መጽሐፍት ሁሉ እንደተፈጸመ አውቁ ነው የሚለው አደለ ተፈጸመ ያለው የመጀመሪያ እንግዲህ ቅድም ስናነሳው እንደነበረ እግዚአብሔር የደህንነትን እቅድ ገና ከዘመናት በፊት አዘጋጅቶት ነበር ብለናል ና አንዱ የተፈጸመው ያ በክርስቶስ መሞት ላይ ተፈጸመ ብሎ የተናገረው ያ የእግዚአብሔር አስቀድመው ከዘመናት በፊት ቅዶት የነበረው እቅዱ በክርስቶስ መስዋዕትነት እንደተፈጸመ የምናይበት ክፍል ነው ማለት ነው ያ ግን ፕላን ያ ቅድ እቅድ መጀመሪያ ምን አለ እንግዲህ ከኢደን ገነት ጀምሮ ለአብርሃም ተዋወቀ ለአዳም ተዋወቀ አዳም በመስዋዕትነቱ ሲናገር ነበር ክርስቶስ እንደሚመጣ ያ መስዩ እንደሚመጣ ሲያሳየ ነበር አብርሃምም ያ ምትክ ሆኖ የሚመጣው የሚሞተው መስ እንደሚመጣ በልጁ ምትክ ያንን በጎስሎ ሲሰዋ ተመልክተናል በቤተ መቅደሱም ባለው ስርዓት ውስጥ በእነዚህ ሁሉ ሲታይ የነበረው የክርስቶስ የመስዩ መምጣት እና ለኃጢአተኞች ምትክ ሆኖ መሞት የተፈጸመበት ጊዜ ነው ክርስቶስ ተፈጸመ ሲል የምናየው አንዱ ማለት ነው እና ይሄኛውን አንደኛው የምናይበት ክፍል ይሄ ይሆናል ማለት ነው እግዚአብሔር እቅድ የደህንነት እቅድ ተፈጸመ ማለት ነው ከዛ ውጭ ግን በዚህ ይሄ ሁሉ ነገር እንዲከሰት ያደረገው ደግሞ ማን አለ ጠላት አለ ሴጣን ሉሱፌ ማለት ነው ከሰማይ የወደቀው ኃጢአት እንዲጠነሰስ እንዲፈጠር በዚህ ምድር ላይ ያደርገ የነበረው የሱ ጦርነት አለ የከፈተው ማለት ነው ከእግዚአብሔርና ና ከቅዱሳን ጋራ ከእግዚአብሔር ሰራዊት ጋራ የፈጸሙ የነበረው ጦርነት እሱ መጨረሻ ደረጃ ላይ መድረሱንም የምናይበት ክፍል እንደሆነ እናያለን እና ይሄ ጦርነት በክርስቶስ መስዋዕትነት ውስጥ ራሱ ታይቷል ያ ይሄ እንዳበቃ ይሄ የክርስቶስ መስቀል ላይ መሞት የሱም መንግስቱን የሚያጣበት ጊዜ እንደሆነ ስለሚያሳየው ያ እንዳይሆን በጣም ታግሏል ሰይጣን መጀመሪያ በጌት ክርስቶስን ተስፋ በማስቆረጥ ሊያስቆርጠው በመስራት ማለት ነው እና በጣም በትግል ውስጥ የደም ላብ እስኪያልበው ድረስ ክርስቶስ በዛ ትግል ውስጥ አለፈ ከዛ መስቀል ላይ ሲሆን ምን አደረገ የሚለውን ስናይ ማቴዎስ ምራፍ 27 ላይ ሄደን ብናየው በጣም ጥሩ ሀሳብ ያነሳል የመጨረሻ ደረጃ ላይ ሲደርስ እንኳን ክርስቶስን ዝም አላለው በተቻለ መጠን ያ እንዳይሆን የክርስቶስ መሞት ማለት የሱ የመንግስቱ ማብቂያ እንደሆነ እርግጠኛ ስለሆነ ክርስቶስን ከመስቀል እንዲወርድ ለማድረግ በጣም ብዙ ነገሮችን ተጠቅሟል ቁጥር አርባ ሁለትን ሄደን ብናየው እንደዚህ ይላል እንዲሁ የካህናት ከቁጥር አርባን ጀምሮ እናንብበው ና እንዲሁም ደግሞ የካህናት አለቆች ጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ ሌሎችን አዳነ ራሱን ሊያድን አይችልም የእስራኤል ንጉስ ከሆነ አሁን ከመስቀል ይውረድ እኛም እናምንበታለን በእግዚአብሔር ተማምኗል የእግዚአብሔር ልጅ ነኝ ብሏል ከወደደውስ አሁን ያደ ነው ከእሱ ጋር የተሰቀለውን ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር ይላል እና ሲጣን የመጨረሻ ደረጃ እንደደረሰ አውቋል ይሄ ጦርነት ሊያበቃለት እንደሆነ ክርስቶስ እሱ ባዘጋጀው እነዚህ ያዘጋጃቸው የሰዎችን ስድብ ምን ሁሉ ነገሮች ተጠቅሞ ክርስቶስ ግን እያሸነፈው ነበር ወደ ድሉ እየሄደ ነበረ ያ እንደሆነ ስላወቀ ክርስቶስን ከመስቀል ለማውረድ የመጨረሻውን እድል እየተጠቀመ ነበር በዛ ሁሉ ውስጥ ግን አልፎ ክርስቶስ ያንን የጦርነቱን አሸናፊነት ፈጸመ ማለት ነው ተፈጸመ ሲል በሰይጣንና በክርስቶስ መካከል በእግዚአብሔርና በመንግስቱ እንደገና በሰጣን መንግስት መካከል ያለው ጦርነት በማን አሸናፊነት አቆመን በእግዚአብሔር አሸናፊነት አቆመ የሚለውን ተፈጸመ የሚለው ሀሳብ ይነግረናል እና ለእኛ ደግሞ ትልቁ ተስፋችን እንግዲህ በኃጢአት ወድቀናል በጣም ብዙ እግዚብሔርን አሳዝለናል ግን ክርስቶስ በእኛ ምትኮ ነው በመስዋት በመሆኑ ምክንያት እኛ የትንሳይን ተስፋ ማታችንየኛ የእኛ የመበጀታችንም ተስፋ የተፈጸመው በክርስቶስ መስዋዕትነት አማካኝነት ነው እስካሁን ስናያቸው የነበሩ የትንሳኤ ተስፋ እያለን ሞት እንቅልፍ ነው የሚለውን ትርጉም የሰጠን ክርስቶስ በመስቀል ላይ ይህንን መስዋዕትነት በመፈጸሙ ምክንያት ነው ብዙ ነገሮች ናቸው በመስቀል ላይ ተፈጽመው የምናያቸው ማለት ነው እንግዲህ ወደ አንተ ስመጣ ለምትወደው ሰው መሞት ይቀል ይሆናል ነገር ግን ክርስቶስን በምናይበት ጊዜ ክርስቶስ ምንድነው ከጲላጦስ ጀምሮ ምን አላቸው ሰውየውን ላቸው አሁን ዮሐንስ 19 ከ1 እስ ያለውን ሀሳብ ስናነብ ይህም በደንብ ማግኘት እንችላለን ቴትትናን በደንብ አንስተሸዋል ሰውያችሁን እንኩ ካለ በኋላ ምን ይላል ጲላጦስ ሊያድነው ፈለገ ይላል ከዛ ጲላጦስ ምን ይለዋል እኔ እኮ ላድንህም እንዲሁም ደግሞ አሳልፌ ልሰጥም ስልጣን አለኝ ይለዋል ክርስቶስ ግን እዛ ጋር የተፈተነው ምንድን ነው ትልቁ ፈተና ቅድም እንዳልኩት ለህዝቡ ወስዶ ካሳየው በኋላ ምናላቸው አላቸው ንጉሳችሁን እንኩ ቅድም ሰውየው ነበር አሁን ግን ንጉሳችሁን እንኩ ሲል እኛ ንጉስ የለንም ከማ በስተቀር ከቄሳር በስተቀር ንጉስ የለንም እንደው ክርስቶስ እዛ ጋር ለማትወደው ሰው ወይም ደግሞ አንተን ለማይፈልግ የእሱን ስጦታ የመጣውን እሱ ነፍሱን ለመስጠት የመጣለት ሰው የመለሰለትን ምላሽ ስናየው ምን ያህል ከባድ እንደሆነ እናያለን ክርስቶስ ደግሞ የመጣው ሰማይን ለቆ የእግዚአብሔር ልጅ በመስቀል ላይ ለመሞት የመጣለት ሰው እንዲህ አይነት መልስ ይመልስ ነገር ግን መጽሐፍ ቅዱስ እንደዚህ ይላል የሞተው ለእኛ ነው ይህን ሀሳብ እንዴት ተዋል እጅግ የሚያስደስት ሀሳብ ነው በእውነት ለማይፈልጉት ለማይፈልጉት ብቻ አይደለም ሊገሉት ለሚፈልጉት ነው ክርስቶስ ኢየሱስ የሞተው ና ይህንን ክፍል ሳይ ጳውሎስ በሮሜ አምስት ላይ የተናገረው ማንበብ ፈልጋለሁ ቁጥር ስድስት ላይ እንደዚህ ይላል ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞተዋልና ይላል ና እንግሊዝኛው አንጋድሊ ይለዋል እና አንጋድሊ ማለት እግዚአብሔርን ለማይፈልጉ ለማይፈልጉት ነው የሞተው በቃ ለማይፈልጉት ፈጽሞ ቁጥር ሰባት ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል ይላል በጊዜው በነበረው በግሪክ ትምህርት በጣም የሚዋደዱ ሁለት ሰዎች ነበሩ ሁለት ወጣቶች ይላል እና ባለየው ይታሰራል በስህተት እና በስህተት በሚታሰርበት ጊዜ እንግዲህ የምትወደው ያችል አይኔ በሱ ፋንታ መሞት ትፈልጋለው ስለዚህ ለእሱ ህይወቴን አሳልፈ የመስጠት ትፈልጋለሁ ትላለች እና እዚህን ጊዜ ዳኛው እንደዚህ ይላል ኦ እንደዚህ አይነት ፍቅር አይቻል አቅም ራሱን ለሌላ አሳልፎ የሚሰጣለን እሷ ግን ለምትወደው ለሚወዳት ነው ራሷን አሳልፎ አይሰጠችው ጳውሎስ ግን ይመጣና ቁጥር ስምንት እነዚህ ይላል ነገር ግን ገና ኃጢያተኞች ሳለን ክርስቶስ ስለኛ ሞተ አንፈልግህም ስንለው ከእውነት በግልጽ ነው የተናገሩት በቃኛ አንፈልግህም ቄሳር ነው ለአንድ አይሁዳዊ እንግዲህ አስቡት የሮም እግዚአብሔርን የማያምን ሰው በቃ ነው እሱ ነው ንጉስ አንተን አልፈልግህም ብሎ ሪጀክት ላደረገው ክርስቶስ ኢየሱስ ህይወቱን ዘ አሳልፎ ሰጠና ይሄ ነው ጳውሎስ ይቀጥላል ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል እና በመስቀሉ ላይ የሆነው ያ ነው እግዚአብሔር ይሄ ተወዳዳሪ ሊገኝለት የማይችለውን እውነት በሰው ልብ ሊታሰብ የማይችለውን ለጠላ ሊገድለው ለፈለገ በቃ መቶ ሊገድለው ለፈለገ የገለጸውን ፍቅር ነው አንፈልግህም እያሉት በቃ በተደጋጋሚ አንፈልግህም እያሉት ክርስቶስ ያለው እንደምን እያሉት ትላለሁ የእኛም ጸባያ ነው ራሳችንን ከነሱ ለይተን ማየት አንችልምና አንፈልግህም ላለው ክርስቶስ ኢየሱስ ይህንን ፍቅሩን ገለጠና ዳዊት በመዝሙሩ ሲናገር ምህረትና እውነትህ በህይወተ ዘመን ሁሉ ይከተሉኛል ይላል ና ኤብራይስቱ ቃል ትርጉሙ ይከተሉኛል ብቻ ያሳድዱኛለ ሚለውና እግዚአብሔር እነዛ ያደርገው የገባንበት ገብቶ ነው እኛን ያዳነ ለእኛ ሲል ራሱ የገባንበት በቃ አንፈልግህም አይገባህም እንደ አንፈልግህም እኛ ማንጠራ እኛ መቼ መዳን ፈለግን አለ ብለን ባለበት ሰዓት ነው እግዚአብሔር ልጁን ልኮ እኛን ያዳነን ክርስቶስ ኢየሱስም ራሱ ህይወቱን የሰጠንና በዛ መስቀል ላይ ነው ይሄ ተወዳዳሪ የማይገኝለት የእግዚአብሔር ፍቅር የተገለጠ የሰይጣን እውነተኛ ባህርም የታየው በዛ መስቀል ላይ ነው ሰይጣን አለ ክርስቶስ ኢየሱስ ሲናገር ሌባው ሊያጠፋ ሊሰርቅ ሊያጠፋ ሊገድል ይመጣል እኔ ግን ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጣሁ የሚለው በግልጽ ታየ የእግዚአብሔር መንግስት እና ማንነት ራሱን ለሌላ አሳልፎ የሚሰጥ ነው ሰይጣን ደግሞ ይህምንም ሀጢአት የሌለበትን የእግዚአብሔር ልጅ ወደ መስቀል እንዲሄድ በማድረግ ወይም እሱን ለመግደል በመፈለግ ከመጀመሪያው እስከ መጨረሻው የሚሞክርበት ግልጽ ብሎ የሰይጣን ነፍሰ ገዳይነት የእግዚአብሔር አዳኝነት እንደዚህ የታየ ነው እና ለዚህ ነው መጽሐፍ ቅዱሳችን በጣም የምንወዳውን ጥቅስ ብዙዎቻችን ከልጅነታችን የተለማመድነውን ጥቅስ እንደዚህም ይለና ደል በዮሐንስ ወንጌል ምራፍ ላይ እግዚአብሔር እንዲሁ አለምን ወደዋልና አንድ ልጁን ምን እስኪያደርግ እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ህይወት ተሆንለት ዘንድ እንችላለን ለእኛ ነው ይህንን ያደረገው ራሱን አሳልፎ የሰጠው ለእኛ ነው ለሌላ ለማንም አይደለም እንደ ሳስበው እጅግ በጣም ከአይምሮ የበላ ይሆናል አንድ መዝሙር አለ በውዳሴ መጽሐፋችን ላይ ግሩም ፍቅር እንዴት ሆነ አምላክ ለእኔ ለምን ሞተን ዋይ መፍጠር እየቻለ ድጋሚ እግዚአብሔር አምላክ ያንን ማድረግ እየቻለ ከሰማይ ወደ ምድር መጥቶ ለምንድን ነው ለእኔ ለአንድ ሰው ለመሞት የሚፈልገው እውነት ይሄ የማይገባ ነው ሁሉ ማለት አንዳንድ ጊዜ እንነገራለን ከዚህ በፊት በነበረን ጥናት ሎጂካልም አይደለም እንላለን እኳ አይመስልም ግን እውነት እግዚአብሔር ሊያደርገው ወዷል እግዚአብሔር ሊያደርገው ፈቅዷል ምንም ባናስተውል ባንረዳ ይህንን ፍቅር ግን የራሳችን በማድረግ ይሄ የቀረበልንን የክርስቶስን ታላቅ የሆነ የማዳን ስጦታ ከኃጢአትም ከዘላለም ሞትን የሚያድነውን ስጦታ ተቀብለን የእርሱ እንዳረገን የእርሱ ልንሆን ይገባናል እግዚአብሔር ይባርክ አንድ ሀሳብ ምን ይላል ይሄ ዮሐንስ 3 1ና 17ን ምን ይላል አለም የሚለው ክፍል አልቻለ እንደዚህ ይላል ውድ አድማጭ ተመልካቾቻችን ሁላችንም ይሄንን ጥቅስ በእንደዚህ ብንረዳው ብዙ ነገር ይመልስልናል ብያስባለ ምንድነው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንዳይጠፋ እግዚአብሔር አንዲያ ልጁን እስኪሰድ ድረስ አለምን ይሏል አይደል እሱን እኔን እንበል ሁላችንም እኔን ምክንያቱም ክርስቶስ የሞተው እኔን እንዳልጠፋ የዘላለም ህይወት እንዲኖረኝ እኔ እንዳልጠፋ እያልን ብናስብ ያን ትልቅ የሆነውን የከፈለልን ዋጋ ከዘመናት በፊት እቅዱ የእግዚአብሔር የነበረውን እንደሁም ደግሞ ጊዜው በዘመኑ ደግሞ ፍጻሜ የተወለደውን ስለ ሲል የሞተውን ከዛም የሞተበት ምክንያት ደግሞ ለእኔ ሲል እንዴት ደስ የሚል ወንጌል ነው ወደ እህት የትትና ልምጣ ታዲያ የዚህ ሁሉ የመስቀሉ ቃል ትርጉም ምንድን ነው ላንቺ ብዙ ነገር ነው ጳውሎስ ባለው የተናገረው ነገር ብንጀምር ጥሩ ይመስለኛል በአንደኛ ቆሮንጦስ 18 ላይ አንድ 18 ላይ መስቀል ምንድን ነው የሚለውን ሀሳብ እሱ ጥሩ ስላስቀመጠው ሄደን ብናነበው እንደዚህ ይላል ከ ት ጀምሮ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድንግን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የት ጻፊ ሴት አለ የዚች አለም መርማሪ ሴት አለ የዚች ጥበብ ሞኝነት እንዲሆን አላደረገምን በእግዚአብሔር ጥበብ ምክንያት አለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑት ሊያድን የእግዚአብሔር በጎ ፈቃድ ሆኗል መቼም አይሁድ ምልክትን ይለምናሉ የግሪክ ሰዎችም ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስን እንሰካለን ይህም ለአይሁዳዊ ማሰናከያ ለአዛብ ሞኝነት ነው ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ብሎ ይናገራልና እስካሁን ባነሳኑ ክፍል እንደተመለከት ነው ክርስቶስ በደህንነት እግዚአብሔር አቅዶት የነበረው ንቅት የፈጸሙ መጨረሻ ላይ በመስቀል አማካኝነት ነው እና መስቀል ላይ ብዙ ነገራችን ነው የተፈጸመው የክርስቶስ ማዳን የእኛ መቤጀታችን ተስፋችን ሳይ ተስፋ ሁሉ ነገር ያገኘኑ በመስቀል አማካኝነት ነው እና መስቀልን ደግሞ ክርስቶስ እንዲሁ አደለም የተለማመደው ብዙ ነገሮችን ታግሶ ነው በመስቀል ላይ ቅድም እንዳነሳ ነው ሴጣን ከመስቀል ውረድ ብሎ በጣም ብዙ ሰዎችን ልኮበታልአለ እንዲ እግዚአብሔር ልጅ ከሆነ ከመስቀል ይውረድና እናምንበታለን ብለ ነበር ማረግ ይችል ነበረ ከመስቀል መውረድ እሱ ቢወርድ ኖሮ ሁላችን እንጠፋ ነበረ ስለዚህ ያልጠፋ ነው በክርስቶስ በመስቀል ላይ ታግሶ እነዛን የመጡበትን ፈተናዎች ሁሉ ታግሶ የኔን መዳን ፈጽመዋል በዛ መስቀል ላይ ማለት ነው እና ለእኔ ማለት መስቀል በጣም ብዙ ነገር ነው ደህንነት ማለት ነው መጀመሪያ ደህንነትን ያገኘውበት ነው ና ከዛ ባሻገር ግን መስቀል ብዙ ነገሮችን ያሳያል ከአለም አቀፋዊ ደረጃ ስናየው የእግዚአብሔርን ጻድቅነት ያሳየበት ነው ምክንያቱም ለአዳምና ነ ያላቸው ምድነው ነው በለስ በበላችሁ ጊዜ ሞትን ትሞት አላችሁ ብሏቸው ነበረ ግን አልሞቱም ባለፈው ጥናታችን እንዳየ ነው ያን ሞት እግዚአብሔር ወደ ራሱ ስለወሰደ ወዲያው አዳምና ይሆን አልሞቱም እኛም አልሞትንም እስካሁን አለን አደለም ነገር ግን ምን በመሆኑ ምክንያት ነው እግዚአብሔር የእኛን ሞት ወሰደ ለዛ ለተናገረው ለህጉ ታማኝ ሆነ ራሱ ሞቱን በመውሰድ ማለት ነው እኛን ማዳን ፈለገ ሁለት ነገር ማድረግ አይችልም አደለ እኛ ዝም ብሎ ይቅርት አድርጎ ህጉን ተላልፎ ሊያደነን አይችልም የህጉንም ተፈጻሚነት ሳያጣ ህጉን ፈጽሞ ኃጢአት የሰራች ነፍስ ትሞታለች ብሎ በእኛ ምትክ ሆኖ ቅድም ለአብርሃም ባሳየው ምትክነትን ወስዶ የእኛን ምትክ ቦታ ወስዶ ልንሞተው የሚገባንም ሞት እሱ በመሞት ለኃጢአታችን የሚገባውን የሞትን ዋጋ ከፍሎ እኛን አዳንን ጽድቁንም ማለት የተናገረውንም ሀሳብ እንትን ሳይል ማለት ነው ለዚህ በጣም ጳውሎስ ምን የሚናገረው ክፍል አለ እግዚአብሔር ይሄን በማድረጉ ጽድቁን ያሳያል ብሎ ይናገራል በሮሚ ምዕራፍ ሶስት ላይ ምን ይላል ቁጥር ሀያ ሶስት ሁሉ ኃጢአት ተሰርተዋል ና የእግዚአብሔርም ክብር ጎድሏቸዋል ያል በኢየሱስ ክርስቶስ በሆኖ ቤዛነት በኩል እንዲያው በጸጋው ይጸድቃሉ እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪ አድርጎ አቆሙ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን ጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል ና እግዚአብሔር በመስቀል ላይ ጽድቁንም ጭምር ነው ያሳየው ፍትሁን ጽድቁንም ጭምር ማለት ነው ህጉን ሳይተላለፍ የሰው ልጆችን አዳነ ማለት ነው ኃጢአት የሰራች ነፍስ ትሞታለች አለች አለ የእኛ ምትክ ሆኖ ክርስቶስ በመስቀል ላይ ሞተ የእኛ ምትክ ሆኖ የእኛን ቦታ ወሰደ ማለት እኛንም ደግሞ ማዳን ፈልጓን እኛንም በሱ አማካኝነት እኛን አዳነ ማለት ነው እና ሁለት ነገሮችን እግዚአብሔር እንግዲህ ጥያቄ ወደፊት ላይነሳበት በሚችል መልኩ ፍትህና ጽድቅን ያስማማበት ነው መስቀል ማለት ነው እና ሌላ የእግዚአብሔር ፍቅር ቅድም እንዳል ነው የተገለጠበት ነው እንግዲህ ቅድም እንዳል ነው በጣም ጥሩ ላልሆነ ሰው ወይም ለምንወደው ሰው እንኳን የተወሰነ ነገር ልናደርግለት እንችላለን ክርስቶስ ግን ቅድም ካልነው በተጨማሪ ምን ይላል በሮሚ ምዕራፍ አምስት ላይ ነገር ግን ኃጢአተኞች ሳለን ቁጥር ስምንት ነው ማነበ አምስት ሮሚ አምስት ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይላል ከዛ ቁጥር አስር ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጅ ሞት ከታረቅን ብሎ ይላል ኃጢአተኛ ብቻ ሳይሆን የእግዚአብሔር ጠላት ነው የሆነ ሔዋን ጣየሴጣን ሀሳብ ተቀብላ በኃጢአት ስትወድቅ አዳምና ሔዋን ሲወድቁ የሰው ልጅ በሙሉ ማለት ነው በእነሱ ውስጥ ከሰይጣን ጋር ነው ያበርነው ነው በእግዚአብሔር ላይ ፊታችን ያለ እግዚአብሔር መኖር እንፈልጋለን በቃ እግዚአብሔር አያስፈልግም ከሆኑ እያለን ያለው ልክ እንዳለው ማለት ነው ያንን ብለን እያለ ጠላቱ ሆነን እያለን ክርስቶስ ግን ያንን ሊደረግ የማይችለውን የመስቀልን ሞታግሶ እኛ እንድንድን ያንን ትልቁን ፍቅር አሳየን ማለት ነው እና የእግዚአብሔር ፍቅር የመጨረሻውን ደረጃ ያየንበት ክፍል ነው መስቀል ማለት ነው እና አንደኛ እሱን እናይበታን ሌላ ደግሞ ብዙ ጊዜ እንግዲህ ለኃጢአት ብዙ ምክንያት እንሰጣለን አደለም ሀጢአት በቃ የማይቻል ነገር ነው በቃ እንዴት ኃጢአትን ማሸነፍ እችላለሁ? የመጨረሻው እንድል ያገኘንበት በመስቀል ሞት አማካኝነት ነው ኃጢአት አይገዛችሁ የሚለናን አደለን ከጸጋ በታንጅ ከህግ በታች አይደላችሁ ብሎ የሚናገረውን ያገኘ በክርስቶስ መስቀል አማካኝነት ነው ከጸጋ በላይ መሆን በጸጋ መመላለስን በኃጢአት ላይ ድል መቀዳጀትን ከክርስቶስ ያየንበት ማለት ነው ምክንያቱም ላይ ሲናገር ምን ይላል ብራን 13 ላይ ምናልባት ከሱ የምንማረው ምን ይላል ቁጥር 12 ላይ ራን 12 ስለ እምነት ጀግኖች ይናገር ነው የክርስቶስን እንዴት አድርጎ በመስቀል ላይ ጸና የሚለውን ያሳየናል እንደዚህ ናል እንግዲህ እነዚህን የሚያህሉ ቁጥር አንድ ጀምሮ ማለት ነው 1ሁለት አንድ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደምና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትግስት እንሩጥ እርሱ ነውርን ንቆ በፊቱ ስላለውም ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ እና ይላል ና እስከ ምን ጥግ ድረስ ከኃጢአት ጋራ ትግል ማድረግ እንዳለብን መስቀል ሳየን ቦታ ነው ማለት ነው እና ክርስቶስ በመስቀል የወደፊቱን ተስፋ በማድረግ በመስቀል ታገሰ የሚችለውን ነገር በቃ ታግሶ አሳለፈ ማለት ነው እና ይህን ሁሉ አይተንበታል ማለት ነው እና ይህ ላይ ዘላለም ተስፋን አግኝተናል አመፅ በዚህ ምድር ላይ ደግሞ እንዳይነሳ ትልቅ ማረጋገጫ የሚሆነን መስቀል ነው ማለት ነው ይህን ሁሉ መስዋዕትነት ክርስቶስ የከፈለበት ብዙ ነገሮችን ያሳየናል መስቀል አመሰግናለው ቴትትና ቀጥታ ወደ ዶክተር ልምጣ እንግዲህ የዛሬውን ሀሳብ ወደ መጠቅላያችንም እየደረስን ነው እዛ ላይ ደግሞ በጣም ይሄን ሀሳብ ስናይ ስለ መስቀሉ ነው እንግዲህ መስቀሉ ላይ ስለተሰራው ስራ ነው እያወራን ያለ ነው እንደም እንግሊዝኛው ምን ፍ ሮስ ይላል ሌላ ቦታ ደግሞ ፎር ኦፍ ፍ ፎር ፕሪቺንግ ኦፍ ዘ እና ይሄ መስቀሉ ላይ የተሰራውን ሀሳብ ነው እንግዲህ የመጣ ነው እና በሀዛብ እይታ ሞኝነት ነው ይለዋል ሞኝነት የሆነበት ምክንያት ምንድን ነው እንግዲህ በሮም ዘመን ነው አለ የተሰቀለው ክርስቶስ በዛ ዘመን መስቀሉ የሞት የሽንፈት የቅጣት የሀፍረት ምልክት ነው እንግዲህ በጥሩ ሪዝንጉን ራሱ ተጠቅምን በምክንያታዊ እይታ ብናየው አንድ አምላክ የተባለ የተሰበከ መሲህ መቶ በዚህ ሞተ ሲባል የእውነትም ሞኝነት ነው ነገር ግን በሞኝነት በዚህ ውስጥ ነው ምን ይላል ክርስቶስ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል እዛ ላይ ያለው እንግዲህ ሚስጥሩ እሱ ነው ይላል እና ይህን ሚስጥር ስናይ እንዴት ነው ምንጠቀልለው የዛሬውን ትምህርታችንን እዚህ ዙሪያ ላይ ታደርግልኝና አንድ ሀሳብ ግን ማንሳት ፈልጋል ያ ምንድ ነው እብርያን 1 አራት ላይ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነው ይላል እንግዲህ ቅድምም ስናነሳ ሳምንትም እንዳነሳ ነው ትንሣኤም ነበር ብለናል ሌላው ቀርቶ ሙሴ እንኳን በትንሳኤ እንደሄዳ አይተናል እንግዲህ በዛ ዘመን ደግሞ የኮርማዎች እና የበግ ደም ነው እንደ መስዋዕት ይቀርብ የነበረው ይህን ሀሳብ ይሄ አሁን የጥናት መመሪያችንም ላይ ምን ያነሰዋል ከስልክ ይሄ ሞባይል ኤር ታይም ጋር ያያይዘዋል እንግዲህ የስልክ አየር ስንገዛ ቅድሚያ መክፈል አለ እንዲሁም ደግሞ ተጠቅመን ምንከፍለው አለ አሁን ለምሳሌ በካርድ ገዝተን የምንሞለው አለ ወይም ደግሞ የምትከፍለው አለ ግን ሰአቱ ለልዩነት አለው እኩል ለ የሚያስጠቅሙን እኩል የሚያስጠቅሙን ይህንን ከወንጌል ጋር እንዴት ታያ ይዘዋለ የዛሬውንም ትምህርት እንዴት ትዘጋልኛለ የዛሬውን ትምህርት በአንዘጋው ነበር ደስ የሚል ጳውሎስ በአነኛ ቆሮንቶስ ሁለት ሁለት ላይ እንደዚህ አለ በመካከላችሁ ሳለው ለክርስቶስ ኢየሱስ እርሱም እንደተሰቀለ ሌላ ነገር እንዳላውቀ ሩጬ ነበርና ይላልና የክርስትና ህይወት ማዕከሉ ሴንተሩ የሆነው ይሄ ነው የክርስቶስ ኢየሱስ ራሱን አሳልፎ የመስጠቱ ላይ ነው እና እንደተናገር ነው ከአለም ፍጥረት ጀምሮ ነው ይሄ በእግዚአብሔር ሀሳብ ውስጥ የተከናወነ ነገር ነው በእግዚአብሔር ሀሳብ ውስጥ እግዚአብሔር ደግሞ ያስበውን የሚያደርግ አምላክ ነው ከዚህ የተነሳ ነው ይብን በፊት የነበሩት ሰዎች ሁሉ ሊነሱ የቻሉት ከዚህ የተነሳ ነው በተደጋጋሚ በእግዚአብሔር ላይ ከዚህ በፊትም መጥናታችን እንዳየ ነው ሰይጣን የሚያቀርበው ክስ እሱ ነው ኖ እግዚአብሔር አንተ ፍትሃዊ አይደለህም ለምንድነው ነው አሁን እነ ሄኖክን ወደ ሰው ለምንድ ነው እነ ኤልያስን ወደ ሰማይ የሚወስደው እግዚአብሔር ሙሴን ለምንድ ነው ያስነሰው ብለን እንኳን ብንናገር ለእነዚህ ሁሉ ነገሮች መልስ የሚሆነን የክርስቶስ ኢየሱስ መሞት ቅድም ትስና ባነበበችው ጥቅስ ሮሜ ምዕራፍ 3 ከቁጥር 24 25 ላይ ያለው እሱ ነው በፊት የነበረውን ኃጢአት እግዚአብሔር ሲተው እንዲሁ ዝም ብሎ ከማንነቱ ውጪ ከህጉ ውጪ ሆኖ አልነበረም የተወው በእግዚአብሔር ሀሳብ ውስጥ የክርስቶስ ኢየሱስ መሞት እርግጥ የነበረ ጉዳይ ስለሆነ እግዚአብሔር በሰዓት የሚገደብ በዘመን የሚገደብ አምላክ አይደለም ታይምለስ ነው ለእርሱ ትላንትናም ዛሬም ነገም እንደዚሁ የሚታይ አምላክ ነውና ከዚህ የተነሳ ነው የነዚህ ሰዎች መነሳት በፊት የነበሩ ሰዎች መነሳታቸው እግዚአብሔርን ፍታዊ ፍትሁን ያሳየው ልክ መሆኑን ያሳየው በዚህ በክርስቶስ መስቀል ላይ ነው እና እውነት ይህንን የክርስቶስ መስቀል እኛ ህይወታችን ማካከል ልናደረገው ያስፈልጋለን የደቀ መዛሙርቱን ህይወት እኮ የለወጠው ይህ ነው አይደል ከመስቀል በፊት ጴጥሮስ ከገሊላ ዘውዬ ጋር ሁሉ መወዳጀት አይፈልጉም ከመስቀል በኋላ ግን አለ በሶስት ሺህ ሰው ፊት እናንተ የሰቀላችሁት ኢየሱስ ብሎ እንዲናገር አደረገና ህይወታችን እንዲለወጥ ትራንስፎርምድ እንዲሆን ከፈለግን ይህንን መስቀል የህይወታችን ማካከል እናደርገው ይህንን የመስቀሉን የክርስቶስን ቃል አመሰግናለሁ እውነት ነው ውድ አድማች ተመልካቾቻችን ዶክተርም እንዳለው ጳውሎስም እንዳሉት በንቀጥል እንደው በቀጠል ባለን ግን የሰዓት ማነት ይገድበናል ግን የዛሬውን ጥናታችንን አሁን ዶክተር ባለው ላይ መዝጋት ምፈልገው ቅድም ያነሰውት ላይ ነው እግዚአብሔር አለሙን ሁሉ ወዷልና የሚለውን እግዚአብሔር እኔን ወደዋልና እንድትሉ እኔ ጋብዛቸኋለሁ ምክንያቱም ክርስቶስን ዋጋ ያስከፈለውን ኃጢአት መጥላት የምንችለው የክርስቶስ ሞት ለእኔ እንደሆነ ስረዳ ነው የክርስቶስ ሞት ለአንተ እንደሆነ ስንረዳ ነው የክርስቶስ ሞት ለአንቺ እንደሆነ ስንረዳ ነው ይህ የክርስቶስ ሞት ምድርና ሰማይን እርስ በርሳችንም ያስታረቀን የመስቀሉ ምልክት ነው አይደል ወደ ጎንም ወደ ላይም ያስታረቀን ስለዚህ የመስቀሉ ትርጉም ብዙ ነው ክርስቶስ እንደዚህ አለ እኔ ከፍ ባልኩ ጊዜ ሁሉን ወደ ራሴ እስብ አለው ክርስቶስ የሳበን መስቀሉ ላይ ወጥቶ ነው ዛሬም እኛ መስቀላችንን የክርስቶስን ፍቅር ተሸክመን ከእግሩ ሁሉን ሊቀበል ዝግጁ ከሆነው ከክርስቶስ እኔ ትሁት እንደሆን እናንተም ትሁታን ሁኑ ያለውን በትህትና እንድንቀርብ ኃጢአትን እንድንጠላ ደግሞ በዛ ላይ ደግሞ ዘፍጥረ 315 ላይ ትዚላችሁ ከሆነ ስናጠና ሳምን ምን አለ በሴቷ ዘርና በእባቡ መካከል ጠላትነትን አደርጋለሁ እኛና ሴጣን ብቻ አይደለም ጠላት የተደረግ ነው እኛና ኃጢአትም ነው ስለዚህ ትንም ልክ እንደ ሰይጣንን እንደምንጠላው እንድንጠላ እግዚአብሔር ይጋብዘናል ዛሬ ውድ ተመልካቾቻችን ለሚኖራችሁ ጥያቄ ወይም አስተያየት በስክሪኑ ላይ በምታዩት አራሻ ብትልኩልን ሁልጊዜ ዝግጆች ነን መልካም ሳምንት እንላችኋለን እግዚአብሔር ከሁላችሁ ጋር ይሁን መልካም ጊዜ